Podcast. አንቺ ሆይ ባታም ባሰ ትዝታሽ በልቤ ሲፍሰለሰ አከንተን ግሬም ወደ ወሎ አስባለኛ ጃይ በመለሎ ወሎ ማጀንኩሎ አሪበላ ግባ ጓዴ መርሃባ ብለናል ዘመዴ እንግዳ ከባቡ ጋች የነው ወግባህሉ ሀራች ግባ ከቤታችን እሪኩ እሪኩ መጋላ እሪኩ መጋላ ሪኩ መጋላ እንዲያው ሰንደልከላ ሪኩ ሪኩ መጋላ ሪኩ መጋላ ሪኩ ሪኩ መጋላ እንዲያው ሰንደልከላ ሪኩ ዘመዳ ባለ ዝና ሆነ ሪኩ ዘመዳ ወሎ የሰው ዛላ ሪኩ ዘመዳ ንጉስ ቀደመ ኖት ምን ያደርጋል እንሶ ስላኩሉ ይበቃ የለም ወይ ወሎ የመባሉ ነካሮዬ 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 ካሮዬ ካሮዬ ነካሮዬ ካሮዬ ካሮዬ lekema kanchit shinaye begeg sitina irke kombolcha dese way borena anem ndemeso ubetie biaskena zamadalme yetaid mama nagale wan yetaid mama na he አበደረችሽ ማርያም መቀነቷ ምንት ያይ መስላል ገላሽ የጀንበሯን አሄ አሆ በለው በለው አሆ በለው በለው አሆ በለው በለው አሆ በለው በለው አሄ አይደለተ አሄ ድማማ ረነይ ድማማ ድማማ ረነይ ድማማ ድማማ ሸጋው ወላ ድማማ ረነይ ድማማ ድማማ ሸጋው ወላ ሶማዋ የነ ኮስሚካኤል ሶማዋ የቴገ መነነ በሶራ መኖር መታደለው ከወሎ የጋራ አረኔ ዞማለ ሶማዋረኔ ዞማለ ማለ ማለ ማለ
ሸ ሁሴን ሞት የኔ ላርግሽና ዓለም ለያት ከላና ነው ቤቴ ልጅ ነው ፈረሴ ናፍቆትሽ ገደለ ብቅ በይ ከሚሴ በራያው ከሚሷ ውበት ጎና አስፋ አይኔ ስፋላ ያርፎ ልቤ ጥሎ ይጠፋ በወልዲያ አድርገሽ በመርሳ ውርጌሳ ከተፍ በይ ደሴ ፍቅሬ አንጀት የሳሳ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ